ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች፣ እንግዲህ ባለፈው ስለ አንድሮይድ ትምህርታችን ስለ አንድሮይድ ሰርቪስ አጠቃቀም ባክግራውንድ ሰርቪስ አጠቃቀም አይተናል። እንዳየነውም ያው እንግዲህ ኖርማል የሰርቪስ ጃቫ ክላስ ተጠቅመን ሰርቪስ እናዘጋጅ ከአንድሮይድ ኦሪዮ በኋላ ያው ሰርቪሱ ባክግራውንድ ላይ ከአንድ ደቂቃ በላይ ቆይም። እንግዲህ ያው እንደምናውቀው ሰርቪስ ማለት አንድን ስራ ባክግራውንድ ላይ ለማከናወን የሚጠቅመን ነው። ያ ስራ ረጅም ጊዜ የሚወስድ ከሆነ ግን ከአንድሮይድ ኦሪዮ በኋላ እንግዲህ እንዳልነው ሰርቪስ ባክግራውንድ ላይ ከአንድ ደቂቃ በላይ ቆይም። ይህ ምክንያቱ ባትሪ ሊጨርስ ይችላል። ይህም ማለት ተጠቃሚው ሳያውቀው አንድ ሰርቪስ ከጀርባ ተጀምሮ ባትሪው ምጥጥ አድርጎ ሊጨርሰው ይችላል። በዛ ምክንያት ሰርቪስ ክላስ ማዘጋጀት በጃቫ ሰርቪስ ክላስን ተጠቅመን አይቻልም። ስለዚህ ሌላው አማራጭ ምንድነው? ሌላ ላይብራሪ አለ ጆብ ስኬጁለር የሚባል፣ እሱን ተጠቅመን ያው የባክግራውንድ ሰርቪስ ማዘጋጀት እንችላለን ማለት ነው። እናም ጆብ ስኬጁለር ክላስን በመጠቀም ሲስተማችን የአንድሮይድ ሲስተም ማለት ነው ያው መቼ ሰርቪሱ እንደሚጀምርና እኛም ኮድ ስናደርገው ምን ያህል ሰዓት እንደሚቆይ ስፔሲፋይ አድርገን ያው መቆጣጠር እንችላለን ማለት ነው። ለዛ ምክንያት ያው ጆብ ስኬጁለርን መጠቀም ተመራጭና እንዲሁም ያለን አንድ አማራጭ ብቻ ነው። እና እንግዲህ እዚህ ጋር እንደምናየው አንድ ዩዘር ኢንተርፌስ አዘጋጅቻለሁ። ጀምር የሚለው ያው እንግዲህ ክሊክ ስናደርገው ሰርቪሱን ይጀምረዋል። አቁም የሚለው ደግሞ ሰርቪሱን ያቆመዋል። እና እንዴት አድርገን ጆብ ስኬጁለር ተጠቅመን ባክግራውንድ ሰርቪስ ክሬት እንደምናደርግ እናያለን። እና መጀመሪያ ለእነዚህ ሁለት በተኖች ኦን ክሊክ ሊስነር ሜተድ ክሬት እናደርግላቸው። ለዛም ያው ኮድ ላይ ሄጄ እዚህ ጋር መጥቼ ያው ኦን ክሊክ ብዬ ስታርት ወርክ ማለት እንችላለን ሰርቪስ። ከዛ ይህን እዚህ ጋር መጣና ሜተዱን ክሬት አድርገዋለሁ። እንዲሁም ለሁለተኛው እንመለስና ኦን ክሊክ ልና ስቶፕ ሰርቪስ ብዬ በዚህ መልክ ስም ሰጠውና ሜተዱን ክሬት እናደርጋለን። ከዛ ኦኬ እንበል። ከዛ በመቀጠል እንግዲህ የጆብ ስኬጁለር ወይም የጆብ ስኬጁለር ሰርቪስ ክላስ ክሬት እናደርጋለን። ይህን ለማድረግ ጃቫ ላይ እንሄድና ራይት ክሊክ አድርገን ጃቫ ክላስ ክሬት አደርጋለሁ። ሜንን ፎልደር ይጠቀምና ኦኬ እንላለን። ከዛ ስም እንስጠው። ስሙንም ያው አፕ ባክግራውንድ ሰርቪስ እንበለው። ከዛ በኋላ ያው እንግዲህ ይሄ ክላስ ኤክስቴንድ የሚያደርገው ቤስ ክላስ አለ። እሱም የጆብ ስኬጁለር ክላስ ነው ይሄኛውን። ከዛ በኋላ ኢምፕሊመንት ወይም ኦቨርራይድ ማድረግ ያለብን ሁለት ፋንክሽኖች አሉ። እነሱም ያው እንደምናየው 4 ነው ያለን። ቲንክ እዚህ ጋር የተሳሳትኩት አለ። ጆብ ሰርቪስ ነው ስኬጁለር ሳይሆን። ከዛ እዚህ ጋር እንምጣና እነዚህን ሁለት ሜተዶች ኦቨርራይድ እናደርጋለን። እናም አሁን እንግዲህ ባክግራውንድ ሰርቪሳችን ሲጀምር እንዴት አድርገን ነው ለረጅም ጊዜ ራን የሚያደርገውን ኮዳችንን የምንጨምረው የሚለውን እሱን የምናደርገው ያው እንግዲህ እዚህ ውስጥ በመጨመር ነው። እዚህ ፋንክሽን ውስጥ ወይም ሜተድ ውስጥ ኦን ስታርት ጆብ የሚለው ውስጥ። ስለዚህ እዚህ ውስጥ ምንድን ነው የምንጨምረው? ሌላ ሜተድ መጨመር እንችላለን። ለምሳሌ ስም ሰጥቼው ፕራይቬት ቮይድ ብዬ ባክግራውንድ ወርክ ማለት እችላለሁ። ከዛ ይህ ባክግራውንድ ወርክ ይህንን ፓራሜትር ይፈልጋል። ስለዚህ እዚህ ጋር ጆብ ፓራሜትር ብዬ ፓራም ስለዋለሁ እና እዚህ ውስጥ አንድ ፌክ ባክግራውንድ ወርክ ክሬት እናርግ። ይህ ማለት እንግዲህ ብዙውን ጊዜ ባክግራውንድ ወርክ ራን የሚያደርገው ወይም ባክግራውንድ ሰርቪስ በራሱ ትሬድ ነው። ትሬድ እንዴት ክሬት እንደምናደርግ አይተናል። እና ፌክ ባክግራውንድ ሰርቪስ ክሬት ለማድረግ ያው ዝም ብለን የሆነ ፎር ሉፕ መጠቀም እንችላለን። ግን ያን ፎር ሉፕ ስለው እንድናደርገው ዲሌይን እንሰጠው የስሊፕ ፋንክሽን እንጠቀማለን። እና መጀመሪያ ባክግራውንድ ትሬድ ክሬት እናርግ። ኑ ብለን ትሬድ እንልና እዚህ ውስጥ ኑ ራነብል ትሬድ ክሬት እናደርጋለን። እዚህ ውስጥ ነው ባክግራውንድ ሰርቪሳችንን ራሱን በቻለ ትሬድ ላይ ራን የምናደርገው። እዚህ ጋር መተን ወዲያው ስታርት ማድረግ አለብን። ይህን ካደረግን በኋላ እዚህ ውስጥ ለምሳሌ ፎር ሉፕ ነው ራን ማድረገው እንበል። ፎር ብዬ ኢንት አይ ኢኳልስ ልና 0 ብዬ አይ ሌዛን 15 እንበለው አይ ፕላስ ፕላስ። ከዛ ይሄ ሉፕ በራሱ ትሬድ ላይ ራን ያደርጋል። ግን ስሎው ነው እንበል። ዳውንሎድ እያደረግን ነው። ለምሳሌ አሲዩም እናደርግና ኔትወርካችን ስሎው ነው፣ ዳውንሎድ ሲያደርግ ስሎው ነው። ስለዚህ ለዛ ስሊፕ እንዲያደርግ እናደርገዋለን። ግን መጀመሪያው ዲባጊንግ ሎግ እንስጠው። ዲባጊንግ ሎግ እንበልና ባክግራውንድ ወርክ ብለን የአይን ቫሊዩ እንስጠው። ይህን ካደረግን በኋላ ይህንን ታግ ደብል ኮቴሽን ውስጥ እንጨምረው።
ከዛ እዚህ ጋር ስሊፕ እናርገው ትሬድ ብለን ስሊፕ የሚለው ፋንክሽን ስታቲክ ፋንክሽን እንጥራና ያው ለ2 ሰከንድ ለ1 ሰከንድ ስለው እናርገው እና ይሄ ትራካች ውስጥ መቀመጥ አለበት። ከዛ በኋላ ልክ ፎር ሉፑ ሲጨርስ ያው ጨርሷል ብለን እዚህ ጋር እነግረዋለን። ሎግዲ ብለን ባክግራውንድ ወርክ ፊኒሽድ እንልና ይህንን ታግ ደብል ኮቴሽን ውስጥ እንጨምረው እና እዚህ ጋር የጃብ ስኬጁለር ስታቲክ ፋንክሽን አለ ጃብ ፊኒሽ ሚል እሱን ጠርተን ፓራም እንሰጠዋለን። ከዛ በኋላ ከእንደገና ሪስኬጁል ማድረግ ስለማንፈልግ ፎልስ እንላለን እና አሁን ባክግራውንድ ስራችንን ጨርሰናል። እንግዲህ በመቀጠል ምንድን የምናደርገው ይህንን ባክግራውንድ ወርክ እዚህ ፋንክሽን ውስጥ እንጠራዋለን እና ይህን ለማድረግ በቀላሉ እዚህ ጋር መጠን ያው ባክግራውንድ ወርክ ብለን ፓራምን መስጠት ነው። ግን ልክ ሲጀምር ያው ሎግ ሜሴጅ እንስተው ባክግራውንድ ወርክ ስታርትድ እንበለው እና ይህን ታግ ደግሞ ደብል ኮቴሽን ውስጥ እንጨምረው እና ይህንን ካረግን በኋላ በመቀጠል ደግሞ ኮድ የምናደርገው እንዴት ነው ባክግራውንድ ስራውን የምናቆመው የሚለውን ይሆናል። እናም ያው እንግዲህ እዚህ ኦን ስቶፕ ፋንክሽን ላይ መተን ዝም ብለን ሎግ ሜሴጅ ብቻ ነው የምንጨምረው እና እዚህ ጋር መተን ባክግራውንድ ወርክ ስቶፕድ ብለን እንሰጠዋለን። ታጉንም እናስተካክለው። ግን አንድ ማወቅ የሚገባን ነገር ምንድን ነው፣ ድንገት መሀል ላይ ተጠቃሚው ስቶፕን ወይም ማቆምን ከተጠቀመ ይሄ እንግዲህ ራን የሚያደርገው መቆም አለበት ወይም ፎር ሉፑ ማቆም አለበት። ለዛ የሆነ ቡሊያን ቫሪያብል ያስፈልገናል። ምክንያቱም መሀል ላይ ካቆሙት ይሄ ፋንክሽን ሪተርን እንዲያደርግ። ስለዚህ እዚህ ጋር መተን አንድ ቡል ስቶፕ ባክግራውንድ ወርክ እንበለው። ከዛ እዚህ ጋር ፎልስ እንበለው። ኢኒሻሊ ፎልስ ነው እና ስቶፕን ስንጫነው ወይም ስናቆመው ይሄ ባክግራውንድ ስራ ይቆማል ወይም ባክግራውንድ ሰርቪስ ይቆማል። ስለዚህ ስቶፕ ባክግራውንድ ወደ ትሩ ይቀየራል። ከዛ በኋላ ይህ ስቶፕ ባክግራውንድ ስራ ትሩ ከሆነ እዚህ ጋር ቼክ እናደርገውና ኢፍ ስቶፕ ባክግራውንድ ትሩ ከሆነ ያው ይሄ ፋንክሽን እንዲቆም ሪተርን እናደርገዋለን። እና ይህንን ካደረግን በኋላ ሌላው መርሳት የሌለብን ደግሞ እዚህ ጋር ኦን ስታርት ጃብ የሚለው ፋንክሽን ላይ ሪተርን የሚያደርገው ፎልስ ነው። ፎልስ መሆን የለበትም፣ ትሩ ነው መሆን ያለበት። ምክንያቱም ይሄ ጥቅሙ ምንድን ነው፣ ባክግራውንዱ ሰርቪሱ ባክግራውንድ ላይ ራን ሲያደርግ ሲስተማችን እንዳይቆም እና ባክግራውንድ ሰርቪሱ እንዲጨርስ ይረዳዋል። ስለዚህ እነዚህን ካረግን በኋላ ሌላ እኛውን ፕራይቬት እናደርገው። አሁን እንግዲህ ጃብ ሰርቪሳችንን ወይም ጃብ ስኬጁለራችንን ጃብ ሰርቪሳችንን አዘጋጅተናል። ቀጥለ ምንድን ነው ጃብ ሰርቪስ ተጠቅመን ይህንን ባክግራውንድ ሰርቪስ ራን ማድረግ ነው። ከዛ ወደ ሜን አክቲቪቲ ጃቫ ክላስ እንሄድና እዚህ ጋር ጃብ ስኬጁለራችንን እንጀምረዋለን። ይህ ለማድረግ የምንጠቀመው ምንድን ነው ኮምፖነንት ኔም የሚል ክላስ አለ። ይህንንም ኮምፖነንት ኔም ኦብጀክት ክሬት የምናደርገው ምክንያቱም ምንድን ነው ጃብ ስኬጁለር ይህንን ኮምፖነንት ኔም ነው የሚወስደው። ስለዚህ ኒው ኮምፖነንት ኔም እንልና ከረንት ኮንቴክስቱ ድስ ከዛ በኋላ ሰርቪሳችን ጃብ ሰርቪሳችን ያው ክሬት ያደረግ ነው አፕ ባክግራውንድ ሰርቪስ ነው። ይህ እዚህ ፎልደር ውስጥ መጠቃለል አለበት። ሪፋክተር እናደርገው። ከዛ እዚህ ጋር መተን አፕ ባክግራውንድ ሰርቪስ ብለን ክላስ እንለዋለን። ከዛ በኋላ ይህንን ኮምፖነንት ኔም ክሬት ካደረግን በኋላ የሰርቪሳችን ኢንፎርሜሽን የሚወስድ ኦብጀክት ክሬት እናደርጋለን። ጃብ ኢንፎ ይባላል። ጃብ ኢንፎ ብለን ኒው ጃብ ኢንፎ ቢውልደር ክሬት እናደርጋለን እና የጃብ አይዲ ይፈልጋል። ለምሳሌ ዝም ብዬ ራንደም ቁጥር ልስተው። ከዛ በኋላ ኮምፖነንት ኔም እንሰጠዋለን። ከዛ እዚህ ጋር መተን ቢውልድ ከማድረጋችን በፊት አንዳንድ ፓራሜትሮች እንሰጠዋለን። እናም እኛውን ለምሳሌ ይሄ ጃብ ራን ማድረግ ያለበት ለምሳሌ ዋይፋይ ሲኖረኝ ብቻ ከሆነ እዚህ ጋር የሆነ ፕሮፐርቲ እንሰጠዋለን። ያንንም ሴት ሪኳየርድ ኔትወርክ ታይፕ ብዬ ብዙ አማራጮች አሉ። ለምሳሌ ጃብ ኢንፎ ዳትልና ለምሳሌ አንሚተርድ ማለት ዋይፋይ የግዴታ ዋይፋይ መሆን አለበት። ለምሳሌ የ4G ወይም 5G ኔትወርክ ከሆነ ወይም 3G ከሆነ ዳታው ይሄ ጃብ ስኬጁለር አይሰራም፣ ምክንያቱም ዳታ ሊጨርስብን ይችላል። ለምሳሌ ደግሞ ስልካችንን ዘግተ ነው ከእንደገና ስንከፍተው ይሄ ሰርቪስ እንዲመለስ ከፈለግን ሴት ፐርሲስተንት የሚለውን ጠርተን ትሩ እንለዋለን። እና በየስንት ደቂቃው ራን እንዲያደርግ ከፈለግን ለምሳሌ በየ10 ደቂቃው ራን እንዲያደርግ ከፈለግኩ ሴት ፔሪዮዲክልና ለምሳሌ 10 ታይምስ 60 ታይምስ 1000 በሚሊ ሰከንድ እንሰጠዋለን። ከዛ በኋላ
ሌሎችም አማራጮች አሉን። ለምሳሌ ኔትወርክ ታይፕ፣ ባትሪ እንትናችንን ላይፉን ያያል። ባትሪ ከሆነ ፐርሰንቴጅ በላይ ከሆነ እንዳይሰራ፣ ቻርጀር ተሰክቷል አልተሰካም፣ ስልካችን አይድል ነው አይደለም፣ አይድል ከሆነ ይሄ እንዲያደርግ ራን እንዲያደርግ ይህን ሰርቪስ፣ ካልሆነ ራን እንዳያደርገው የመሳሰሉትን መጠቀም እንችላለን። ለአሁን ይሄ በቂ ነው። ከዛ ቢውልድ እንልና የጃብ ኢንፎችንን እንጨርሳለን። ይህንን ከጨረስን በኋላ እዚህ ጋር ችግር የተፈጠረው ለምንድን ነው? ፐርሚሽን እዚህ ጋር ቡትድ ፐርሚሽን መስጠት አለብን። ይህንን ክሊክ ብናደርገው ፐርሚሽን ይጨምራል። ከዛ ያው ማኒፌስት ላይ እንደምናየው ይህ ፐርሚሽን ተጨምሮልናል። እንመለስና ወደ ሜን አክቲቪቲ ጃቫ ላይ ከዛ በኋላ ማድረግ ያለብን ምንድን ነው? ይህንን ሰርቪስ ወይም ጃብ ስኬጁል ማድረግ ነው። ለዛ እንግዲህ እዚህ ጋር እንመጣና ጃብ ስኬጁለር ብለን ጃብ ስኬጁለር ክሬት እናደርጋለን። ጃብ ስኬጁለር ብለን ካስት አድርገ ነው ጌት ሲስተም ሰርቪስ የሚለውን ስታቲክ ሜተድ ጠርተን ምን ሰርቪስ እንደምፈልግ እነግረዋለን። ጃብ ስኬጁለር ሰርቪስ ነው። ከዛ በኋላ ያው ጃብ ስኬጁለራችንን እንጠቀማለን ማለት ነው። የምንሰጠውም ኢንፎ ነው፣ ጃብ ኢንፎ እና አሁን ጃባችን ስኬጁል ተደርጓል። እንዴት አድርገን ነው የምናቆመው የሚለውን እኔ እናም ካንስል ለማድረግ በቀላሉ እዚህ ጋር እንመጣና አሁንም ጃብ ስኬጁለር ኦብጀክት ክሬት እናደርጋለን። ከዛ በኋላ ያው ካስት እናደርገዋለን። ከዛ ጌት ሲስተም ሰርቪስ ወስደን ምን አይነት ሰርቪስ ነው? ጃብ ስኬጁለር ሰርቪስ። ይህንን ክሬት ካደረግን በኋላ ስኬጁል እንልና ካንስል እናደርገዋለን። ካንስል የምናደርገው ቁጥሩን አይዲውን እንሰጠዋለን። ያም 444 ነው ይሄ ማለት ነው። ይህን ካደረግን በኋላ ያው እስቲ ሎግ ሜሴጅ የምንስጠው ሎግ ዲብል ብለን እዚህ ጋር ታጉን ደብል ኮቴሽን ከዛ ጃብ ስኬጁለር ካንስልድ እንበለው በዚህ መልክ። እዚህ ጋርም ሎግ ሜሴጅ እንስጠው ኮፒ እናርግና ስታርትድ እንበለው እና አሁን እንግዲህ ያው ባክግራውንድ ሰርቪሳችንን ክሬት አድርገናል። ራን አድርገነው ቼክ እናርገው። እናም ራን ስናደርገው ይሄ ይመጣልናል። ከዛ በኋላ ያው እንግዲህ ሰርቪሱን ለመጀመር ያው ክሊክ ማድረግ ነው። ክሊክ ስናደርገው እንግዲህ ክራሽ አድርጓል። ወደ ሎግ ካት እንሂድና ቼክ ስናደርገው ይህንን ሰርቪስ ራን ማድረግ አልቻለም ይለናል። ችግሩ ምንድን ነው? ማኒፌስት ፋይል ላይ ሬጅስተር አላደረግ ነው ይህንን ሰርቪስ። ስለዚህ እዚህ እንመጣና የመጀመሪያው አክቲቪቲ በታች እዚህ ላይ ሰርቪስ እንልና ስሙን ያው ባክግራውንድ ሰርቪስ ክላስ ስሙን እንሰጠዋለን። ከዛ በኋላ መጨመር ያለብን ፓራሜትር አለ። ስሙም ፐርሚሽን የሚል ነው እና ፐርሚሽኑም ባይንድ አንድሮይድ ብዬ መጀመር አለብኝ። ፐርሚሽን ዳት ባይንድ ጃብ ሰርቪስ ማለት አለብኝ። ከዛ ይህን እንዘጋዋለን እና አሁን ወደ ኮዳችን እንመለስና ራን እናርገው። ከዛ ያው ራን ማድረግ ነው እንግዲህ። ጀምር የሚለውን ክሊክ ከማድረጋችን በፊት ሎግ ካታችንን እንክፈት። ከዛ በኋላ ጀምር እንበል። እንግዲህ እንደምናየው ባክግራውንድ ሰርቪስ ጀምሯል። አቁም የሚለውን ብቻን ይቆማል። ከእንደገና ብጀምረውና እና ዋይፋይ ብዘጋ ይቆማል። ዋይፋይ ስከፍት ደግሞ እና ብጀምረው ይሰራል። ዋይፋይ ዘግቼ ዋይፋይ አልተከፈተም፣ ኮኔክትድ አልሆነም። ገና ኮኔክት እስከሚሆን ድረስ እንጠብቅ። ኮኔክትድ ካልሆነ አይሰራም እና ኮኔክትድ ሲሆን ቀጥሏል። እና ያው እንግዲህ በዚህ መልክ ያው ባክግራውንድ ሰርቪስ ክሬት አድርገን አንድሮይድ ላይ መጠቀም እንችላለን። እና ይሄ ባክግራውንድ ሰርቪስ በየ20 ደቂቃው ራን ያደርጋል ማለት ነው።